ተከታታዮቻችን እንኳን ወደዚህ ቻናል በደህና መጣችሁ። በዚህ ቪዲዮ ላይ ስለ አቶሚክ ቲዮሪ መሰረታዊ እውቀት እንጨብጣለን። የአቶሞች ስሪትና ውቅርን እንመለከታለን። ስለ ሞለኪውሎች ኢንትሮዳክሽን እንወስዳለን ማለት ነው። በዚህ ቪዲዮ የአቶሞች ስሪት ስንል ስለ ኤሌክትሮን፣ ፕሮቶን፣ ኒውትሮን የምንመለከተው ዝርዝር ሁኔታ ይኖረናል ማለት ነው። ስለዚህም እንድትከታተሉን እንጋብዛችኋለን። Say hi to our audience, Ambarobo. Hi everybody. እንዴት ናችሁ? ተከታታዮቻችን ሰላም ናችሁ? ይህንን ቪዲዮ እንድትከታተሉ ጋብዛችኋለሁ። አምባሮቦ እየተከታተልከን ነው? ቪዲዮውን ለመከታተል ትምህርቱን ለመከታተል ዝግጁ ነህ? አዎ፣ በጣም ተዘጋጅቻለሁ። በደስታ እከታተለዋለሁ። በጣም ጓጉቻለሁ። ላይክ፣ ሼር፣ ሰብስክራይብ እንድታደርጉ እመክራችኋለሁ። Welcome to this tutorial. This is Grade 8 General Science Unit 2 based on the new curriculum. Early thinking about the composition of matter. The earliest record discussion of basic structure of matter comes from ancient Greek philosophers, the scientists of their day. በወቅቱ በነበሩ በጥንታውያን ግሪካውያን ይወያዩበት የነበረው ወይም ሐሳባቸውን ይለዋወጡ የነበረው ማተር ምን አይነት ስትራክቸር ወይም ውቅር እንዳለው ቁስ አካል እንዴት እንደሚተነተን ይወያዩ ነበር። በዛን ጊዜ ታዋቂ ከነበሩት ውስጥ አንደኛው ዲሞክሪተስ ነው። ዲሞክሪተስ expressed the belief that all matter consists of very small indivisible particles which he named atoms, meaning uncuttable or indivisible. የማይቆራረጡ ፋይናሊ አንድ ትንሽ ቅንጣት ይኖረናል። አንድን ቁስ ቆራርጠን ብናየው ትንሽ ቁስ ይኖረናል እና ሁሉም ነገሮች ከሱ ነው የተሰሩት ነው የሚለው ዲሞክራትስ። He thought the atoms as moving particles that differed in shape and size which could join together. በሳይዝ እና በቅርጽ የተለያዩ ቢሆኑም እነዚህ ቅንጣቶች ወይም አተሞች ሙቪንግ ፓርቲክል ናቸው ብሎ ያስባልና አንከተብል ወይም አተምስ የሚለውን ስም ከዲሞክሪተስ የተወሰደ መሆኑን እንመለከታለን በሳይንስ። በዚህም የተነሳ according to Democritus matter is discrete. ዲሞክሪተስ እንደሚለው ማተር ዲስክሪት ነው፣ መጨረሻ ያለው የሚያልቅ ነገር ነው። ፋይናሊ አንድ ቅንጣት እናገኛለን። ሁሉም ቁስ የተሰራበትን ነገር በትንሽ ቅንጣት እናገኘዋለን። ማተር ዲስክሪት ነው ብሎ ዲስከስ ያደረገ ሳይንቲስት ወይም ፊሎሶፈር ነው ማለት ነው። whereas Aristotle argued that matter is divided into smaller and smaller parts, the division continues forever without any limit. አሪስቶትል ደግሞ ምንድነው ያለው? ብንከፋፍለው አንድን ቁስ ብንቆራርጠው እስከ መጨረሻው ድረስ የመጨረሻው ቅንጣት አይኖርም፣ ዝም ብሎ እያነሰ ይሄዳል። ኢንፋይናይትሊ ነው፣ ሊሚት የለውም። ሁሌም እየሄድን ብንኖር አተም ላይ የሚለው ላይ አንደርስም፣ ኢንዲቪዚብል ፓርቲክል መጨረሻ ላይ አናገኝም ነው የሚለው። ይሄ የአሪስቶትል ሐሳብ። He did not believe in the microscopic building particles of matter. Therefore, according to Aristotle, matter is continuous, and he believed that matter consisted of a combination of fire, earth, air and water. ማተር የተሰራው እንግዲህ ከፋየር፣ ከእርዝ፣ ከኤር ኤንድ ዋተር ነው ሁሉም ነገር የተሰራው ብሎ ነው የሚያስበውና ፋይናል ፓርቲክል አናገኝም። አሁን አተም ብለን የምንወያይባቸውን ሞደርን ሳይንስ የሚቀበላቸውን ነገሮች አናገኝም። ኢንፋይናይትሊ ነው ዲቫይድ የሚያደርገው ብሎ ነው አርጊው የሚያደርገው አሪስቶትል። በወቅቱ የነበረው አስተሳሰብ የሱ እንደዛ ነው ማለት ነው። እንግዲህ ሁለት ቲዮሪዎች እናያለን ማለት ነው። አንደኛው ዲስክሪት ቲዮሪ፣ ሌላኛው ኮንቲኒየስ ቲዮሪ። አሪስቶትል ኮንቲኒየስ ነው፣ አተም ባል ነገር አናገኝም። ማተርን ብንከፋፍለው ብንቆራርጠው እስከ መጨረሻው ትንሽ ቅንጣት ድረስ አያልቅም ነው የሚለው። ዲስክሪት ቲዮሪ ደግሞ ዲሞክሪተስ ያለው ነው፣ እናገኛለን ፋይናሊ አንድ ፓርቲክል እናገኛለን፣ አተም የሚባል ሁሉም ነገሮች የተሰሩት ከዛ ነው የሚል ሐሳብ። አምባሮቦ ከነዚህ ውስጥ የትኛው ትክክል ይመስላል? ዲስክሪት ቲዮሪ ነው ወይስ ኮንቲኒየስ ቲዮሪ? ዲስክሪት ቲዮሪ ይመስለኛል። ምክንያቱም አተም የሚለው ቃል ኢንዲቪዚብል ማለት ከሆነ አንድ ቦታ ላይ ቁስ አካላት መከፋፈላቸውን ያቆማሉ፣ አቶም ጋር ይደርሳል። ለዚህ መሰለኝ ስለ አተሞች የምንማረው። በጣም ጎበዝ ነህ እኮ አምባሮቦ፣ በጣም ጎበዝ። yes
yes. What are the two parts of atom? አተም ውስጥ ሁለት ዋና ዋና ክፍሎች አሉት። An atom consists of a tiny dense nucleus surrounded by electrons. አንዲት ቅንጣት ዴንስ የሆነች መሃል ላይ የምትገኝ ኒውክሌስ ትኖረናለች። and around that we have electrons. እነዚህ ሁለቱ ዋና ዋና ተብለው የሚገለጹ ክፍሎች ናቸው በአተም ውስጥ። whereas in the nucleus also contains two things, protons and neutrons. ኒውክሌስ ውስጥ ራሱ ደግሞ ሁለት ነገሮች ነው ያሉት፣ ኒውትሮን የሚባሉና ፕሮቶን የሚባሉ ነገሮች ኒውክሌስ ውስጥ ወይም ሴንትራል ፓርት ውስጥ ደግሞ እናገኛለን። so it is positively charged. ይሄ ኒውክሌሱ በፕሮቶኑ ምክንያት ፖዚቲቭሊ ቻርጅድ ነው፣ ምክንያቱም ፕሮቶኑ ፖዚቲቭ ነው፣ ኒውትሮኑ ደግሞ ቻርጅ የለውም። whereas ኤሌክትሮኖቹ ደግሞ ኔጌቲቭ ናቸው። so ኒውክሌሱ ፖዚቲቭ ነው፣ ኤሌክትሮኖቹ ኔጌቲቭ ናቸው ማለት ነው። Protons and neutrons have approximately the same mass and are about 1800 times more massive than an electron. Here እንግዲህ ፕሮቶንና ኒውትሮን ክብደት አላቸው። እነዛ ያ ክብደታቸው ከአንድ ኤሌክትሮን ጋር ሲወዳደር 1800 እጥፍ ነው። በዚህም የተነሳ ብዙ ጊዜ የአንድ አተም ክብደት በፕሮቶኑና በኒውትሮኑ ብዛት ወይም መጠን ይወሰናል። የኤሌክትሮኑ መጠን ኔግሊጀብል ይባላል። ማለትም በጣም ትንሽ ከመሆኑ የተነሳ ክብደቱ ከሂሳብ አይገባም ማለት ነው፣ ይተዋል ማለት ነው። this means that most of the mass of an atom is in its nucleus. ስለዚህ አብዛኛው ክብደቱ የአንድ አተም አብዛኛው ክብደቱ ኒውክሌስ ውስጥ ይገኛል ማለት ነው። በማንና በማን? በኒውትሮኑና በፕሮቶኑ። whereas የአንድ አተም ቮሊዩሙ ግን ስፋቱ ግን ይዘቱ ግን የሚወሰነው በምን ላይ ነው? በኤሌክትሮኖቹ ነው። በዙሪያው ያሉ የሚሽከረከሩ ኤሌክትሮኖች አብዛኛውን ይዘት ወይም ቦታ ግን ይዛሉ። ኒውክሌሱ ሴንትራሊ ታይኒ ሆኖ ኮምፓክትድ ሆኖ ነው የሚገኘው። ይዘቱ ግን በዙሪያው ኤሌክትሮኖቹ ብዙ ሰራውንድ ስለሚያደርጉ ስፋቱን ይወስኑት። however most of the volume of an atom is occupied by its electrons. the subatomic particles እንግዲህ በአተም ውስጥ ያሉ ፓርቲክሎችን ነው subatomic particle የምንላቸው። these subatomic particles are electron, proton and neutron. Atoms possess internal structures, that is they are made up of even smaller particles. ከአተም እንደገና ያነሰ አተምስ ከምንላቸው እንደገና ያነሰ smaller particles አሉት በውስጡ ኤሌክትሮን፣ ፕሮቶን እና ኒውትሮን ያላቸው። subatomic particle is very small particle that is building block of atoms. አተሞችን የሰሩ ራሳቸው subatomic particle የሚባሉ ኤሌክትሮን፣ ፕሮቶን እና ኒውትሮን። an atom has definite number of protons. አንድ አተም ውስን የሆኑ የፕሮቶን ቁጥሮች አሉት፣ የኤሌክትሮን ቁጥሮች አሉት፣ የኒውትሮን ቁጥሮች አሉት፣ የታወቀ ማለት ነው definite. The structure of an atom describes how these particles are arranged to make an atom. የአንድ አተም ውቅሩ ወይም ስሪቱ ምኑን ይገልጻል? የአተሞች እንዴት አሬንጅ እንደሆኑ ይገልጽልናል። የአተሙ ፓርቲክሎች የምንለው ኤሌክትሮኖቹ፣ ኒውትሮንና ፕሮቶኖቹ እንዴት አሬንጅድ እንደሆኑ ይገልጽልናል። The relative charge of proton is +1. አንድን ፕሮቶን +1 ወይም ፖዚቲቭ ነው ብለን እንሰጠዋለን ቻርጅ። the electron is assigned as -1. አንድ ኤሌክትሮን ኔጌቲቭ ቻርጅ ይኖረዋል። ስለዚህ ለምሳሌ ካርበንን ብንወስድ 6 ፕሮቶን እና 6 ኤሌክትሮን አሉት። 6ቱ ኤሌክትሮኖች ቻርጃቸው -6 ሲሰጡን 6ቱ ፕሮቶኖች ቻርጃቸው +6 ይሰጠናል። ሁለቱን አንድ ላይ ስናደርገው -6 + +6 will give us 0 ቻርጅ ይሆናል ማለት ነው። አንድ ኒውትራል የሆነ ካርበን አተም ስንመለከተው 6 ኔጌቲቭ ወይም 6 ኤሌክትሮን እንደገና 6 ፖዚቲቭ 6 ፕሮቶን። ስለዚህ ኤሌክትሮኒካሊ ኒውትራል ይባላል። ቻርጁ ኔጌቲቭ እና ፖዚቲቭ እርስ በርሳቸው ስለሚጣፉ ምንም ቻርጅ አይኖረውም። እንግዲህ ፕሮቶን has mass of 1.673 times 10 the power of 24 gram and a neutron has a mass of 1.675 times 10 the power of 24 gram. ኔጌቲቭ ነው እና በጣም ትንሽ ቅንጣት ነው፣ ግን ክብደቱ የኒውትሮን እና የፕሮቶን ኦልሞስት the same ነው። ይሄን እዚህ ጋር የምንመለከተውን ይመስላል እና ይሄ
አንዱን አተም ማስ ይወስናል ብለን እናስባለን። thus a proton and a neutron have almost the same mass. Since the mass of electron is very small, 9.109 times 10 to the power of 28 gram, its mass is assumed to be negligible or approximately zero because it is almost 2000 times less heavier than both proton and neutron. ከኒውትሮን እና ፕሮቶን ወደ 2000 ገደማ መጠን ያነሰ ስለሆነ እጥፍ 2000 እጥፍ ምንም ኔግሊጂብል ነው፣ ብዙም ክብደት የለውም ብለን እናስባለን። ስለዚህ አንድን አተም ክብደት በኒውትሮኑና በፕሮቶኑ ብዛት ላይ ይወሰናል። all atoms can be identified by the number of protons and neutrons they contain. ማንኛውም አተም በያዘው ፕሮቶንና ኒውትሮን መጠን አይደንቲፋይ ወይም ሊለይ ይችላል። ይህ መጠን አቶሚክ ነምበር ተብሎ ይገለጻል። The atomic number of an atom equals the number of protons in its nucleus. ለምሳሌ number of proton በአንድ ኒውክሊየስ ውስጥ ያሉ number of proton አይደንቲፋይ ሊያደርግልን ይችላል አንድን አተም። እሱ አቶሚክ ነምበር ተብሎ ይገለጻል። ስንት ፕሮቶን ይዟል? አንድ ኒውትራል አተም ደግሞ የያዘው ፕሮቶንና ኤሌክትሮን አንድ አይነት ስለሚሆን አቶሚክ ነምበራቸው number of ኤሌክትሮናቸው ወይም number of ፕሮቶናቸው ነው ብለን ልንገልጽ እንችላለን። The atomic number is also the number of electrons that surround the nucleus of a neutral atom. ስለዚህ ኤሌክትሮን ቁጥራቸው ወይም የፕሮቶን ቁጥራቸው የአተሞች አቶሚክ ነምበር ተብሎ ይገለጻል። ሲምቦሉ ዜድ ነው። አቶሚክ ነምበር number of proton ወይም number of electron ነው ብለናል። whereas mass number is the sum of number of protons and neutrons. ቀደም እንዳልነው ክብደቱን የሚወስነው አንድን አተም የፕሮቶኑና የኒውትሮኑ መጠን ነው ስላልን የፕሮቶኑና የኒውትሮኑ መጠን በድምሩ የአንዱ አተም ማስ ነምበሩ ነው ተብሎ ይገለጻል። Except for the most common form of hydrogen which has one proton and no neutron, all atomic nuclei contains both protons and neutrons. ከሃይድሮጅን ከተለመደው ሃይድሮጅን በስተቀር ሌሎቹ በሙሉ ፕሮቶንና ኒውትሮን አላቸው። የፕሮቶንና የኒውትሮኑ ድምራቸው አቶሚክ ማሳቸው ይሆናል። ሃይድሮጅን ላይ ግን ኒውትሮን ስለማይኖረው በፕሮቶኑ ለምሳሌ አንድ ነው አቶሚክ ነምበሩ፣ ማስ ነምበሩ አንድ ነው። ሃይድሮጅን ኮመን ማስ ነምበር እንግዲህ ነምበር ኦፍ ፕሮቶንስ ሲደመር ነምበር ኦፍ ኒውትሮንስ ማስ ነምበር ነው ብለናል። አቶሚክ ነምበር ደግሞ ቅድም እንዳልነው ነው ነምበር ኦፍ ፕሮቶኑ ነው ወይም ነምበር ኦፍ ኤሌክትሮን ኦፍ ኒውትራል አተም ነው ብለናል። ስለዚህ አቶሚክ ነምበር ሲደመር ነምበር ኦፍ ኒውትሮንም እንደዚሁ ማንን ይሰጠናል? the same thing ማስ ነምበር። ምክንያቱም አቶሚክ ነምበራችን ነምበር ኦፍ ፕሮቶን ስለሆነ ማለት ነው። ስለዚህ አንድ አተም ለምሳሌ ኤክስ የሚባል አተም ቢኖረን ከላይ ኤ በምትለዋ ሲምቦል ላይ ማስ ነምበሩን እንጽፋለን። ከታች ዜድን ወይም አቶሚክ ነምበሩን እንጽፋለን ወይም የፕሮቶኑን ቁጥር ከታች፣ ማስ ነምበሩ ደግሞ የፕሮቶኑ ሲደመር የኒውትሮኑ ቁጥር ከላይ ይጻፋል። በዚህም አይደንቲፋይድ ይሆናል አንድ አተም ከሌላ አተም። እያንዳንዱ አተም የራሱ የሆነ ዩኒክ ማስ ነምበር ኤንድ አቶሚክ ነምበር አለው ማለት ነው። ስለዚህ አይመሳሰሉም። እያንዳንዱ አተም የራሱ የሆነ ማስ ነምበርና አቶሚክ ነምበር አለው። በዚህም ለምሳሌ ካርበንን ብንወስድ አቶሚክ ማሱ ወይም ማስ ነምበሩ 12 ነው። ምክንያቱም አቶሚክ ነምበሩ 6 ሲሆን ኒውትሮኑ ደግሞ 6 ነው። አቶሚክ ነምበሩ ማለት ፕሮቶኑ ማለት ስለሆነ ፕሮቶኑ 6 ኒውትሮኑ 6 አንድ ላይ 12። ፕሮቶኑና ኒውትሮኑ በአንድ ላይ ደግሞ አቶሚክ ማሱን ወይም ማስ ነምበሩን ስለሚነግሩን 12 ይሰጡናል። በዚህም የተነሳ ካርበንን እንደምሳሌ የምንወስድ 6 ኒውትሮን 6 ፕሮቶን እና 6 ኤሌክትሮን ያለው አተም ነው ማለት ነው። በዚህም አቶሚክ ማሱ 12 ማስ ነምበሩ ማለት ነው። አቶሚክ ነምበሩ ደግሞ 6 ነው። ስለዚህም ከላይ 12 ከታች 6 ጽፈን እንደዚህ መመልከት እንችላለን ማለት ነው። እሺ let's see molecules. A molecule of an element consists of only one type of an atom. Molecules of elements can be classified as monoatomic, diatomic and polyatomic. monoatomic የምንለው ባለ አንድ አተም ሞለኪውል ሲሆን ነው። diatomic የምንለው ባለ ሁለት አተም ሞለኪውል ነው። polyatomic የምንለው ደግሞ ባለ ብዙ ከ3 እና ከዛ በላይ ሲሆን monoatomic molecules are molecules that contain one atom of the element. Example
helium, neon, argon, krypton, xenon, and radon. These are monoatomic molecules. monoatomic ባለ አንድ አተም ሞለኪውል ናቸው። ለብቻቸው አንድ ቅንጣት ይዘው መቀመጥ የሚችሉ ናቸው። ፍሪሊ ኤግዚስት ሊያደርጉ ይችላሉ በአንድ ሆነው ሞኖአቶሚክ ኤሌመንት እንላቸዋለን። እንደዚህ ዳያቶሚክ ኤሌመንቶች ደግሞ ብቻቸውን አንድ ሆኖ መቀመጥ የማይችሉ ቢያንስ ሁለት ሆኖ መቀመጥ የሚችሉ O2 H2 F2 Cl2 I2 ኦክሲጅንን የምናገኘው ዳይ አቶሚክ ሆኖ ነው ሚኒመም የምናገኘው። ሁለት ሆኖ ነው እንደ ቅንጣት ተጠቅልለው የሚቀመጡት። ብቻ ለብቻ መቀመጥ አይችሉም ማለት ነው። የራሱ ምክንያት አለው። ወደፊት ትማራላችሁ። ሼላቸው ፉል ስለማይሆን ሼር ስለሚያደርጉ ኤሌክትሮን ወደፊት ትመለከታላችሁ። እዚህ ጋር ኦክሲጅን ዳያቶሚክ ሆኖ ነው ባይኔቸር የምናገኘው። ሃይድሮጅን ዳያቶሚክ ሞለኪውል ነው ያለው። ፍሎር እንደዚህ በሙሉ ዳያቶሚክ ሆነው የምናገኛቸው ናቸው ማለት ነው። Polyatomic molecules are molecules that contain more than 3 atoms of the element. Example O3 ozone, P4 S8. Sulfur እና phosphorus are polyatomic molecules. So እነዚህ ደግሞ ብዙ ሆኖ ነው መቀመጥ የሚችሉት። ፍሪሊ ልናገኛቸው የምንችለው ለምሳሌ ኦዞን ላይ O3 3 ሆኖ ነው ኦክሲጅኑ መገኘት የሚችለው። P ፎስፈረስ 4 ሆኖ ነው መገኘት የሚችለው ማለት ነው። እነዚህ በአጠቃላይ we call them polyatomic molecules. Molecules of compounds. A molecule of a compound always contains 2 or more atoms of different elements combined chemically. እንግዲህ ኮምፓውንዶች ደግሞ ውህዶች ናቸው በራሳቸው። ስለዚህ ከሁለት ወይም ከዚያ በላይ የሆኑ የአተም አይነቶችን በራሳቸው አዋህደው የሚገኙ ናቸው። ስለዚህ ባይ ዲፎልት ከሁለት በላይ እና ሁለት መሆናቸው አይቀርም ማለት ነው አቶሞቹ። ለምሳሌ ውሃ ኮምፓውንድ ነው። የውሃ ሞለኪውል ፍሪሊ የመጨረሻው ቅንጣት ልትገኝ የምትችለው H2O በሚል ኮምቢኔሽን ነው። ሁለት ሃይድሮጅንና አንድ ኦክሲጅንን ቀላቅላ በመያዝ አንድ ሞለኪውል ትሰራለች። የነዚህ አይነት ሚሊየንስ ኦፍ ሞለኪውል ተሰባስበው አንድ ጠብታ ውሃ እናገኝባቸዋለን። ግን የመጨረሻዋ ትንሿ ማይክሮ ቅንጣት የውሃ ቅንጣት H2O ሁለት ሃይድሮጅንና አንድ ውሃን ቀላቅላ በመያዝ የምትገኝ ኮምፓውንድ ሞለኪውል ነች። አሞኒያ ወይም NH3 ለምሳሌ አንድ ናይትሮጅን ሃይድሮጅን 3 ሆኖ ተቀላቅሎ እናገኘዋለን። ካርቦን ዳይኦክሳይድ ፎር ኤግዛምፕል አንድ ካርበንና ሁለት ኦክሲጅንን አንድ ላይ በመያዝ የመጨረሻውን ቅንጣት ልናገኝ እንችላለን። ይሄ ሞለኪውል ይሄ አይደንቲቲ ነው የምናገኘው የመጨረሻው ማለት ነው። ከዚህ በታች ተበትኖ ሊገኝ አይችልም። እነዚህ ተሰብስበው ብዙ ሆነው ሲተሰብስበው ከዛ ጠብታውን የሚያክል ነገር ይሰጡናል ማለት ነው። So when we summarize this topic ስለ ዲሞክሪተስ ፊሎሶፊ እናገኛለን። እሱም አተም የሚባለውን ስምና አተም is discrete የሚለውን ነገር ያመጣልን ነው። the three fundamental subatomic particles የምንላቸው እነማን እንደሆኑ አይተናል በዚህ ፖርሽን ላይ። ፕሮቶን፣ ኒውትሮን እና ኤሌክትሮን የሚባሉ ፓርቲክሎች ወይም ሰባቶሚክ ፓርቲክሎች በአንድ አተም ውስጥ እንደሚገኙ አይተናል። እያንዳንዱ አተም ደግሞ የራሱ የሆነ ዩኒክ አይደንቲቲ እንዳለውም አውቀናል። ፕሮቶኖች ፖዚቲቭሊ ቻርጅድ ናቸው። ኒውትሮኖች ቻርጅ የላቸውም። ኤሌክትሮንስ አር ኔጌቲቭሊ ቻርጅ፣ ኤሌክትሮኖች ደግሞ ኔጌቲቭ ቻርጅ አላቸው። ፕሮቶን and neutron have approximately the same mass. ፕሮቶንና ኒውትሮን ተመሳሳይ ክብደት አላቸው። but the mass of an electron is negligible. ነገር ግን የኤሌክትሮንን ክብደት ለአንድ አተም ውስጥ የሚያሳየው አስተዋጽኦ ዝቅተኛ በመሆኑ ኔግሌክት ይደረጋል ወይም አይካተትም ማለት ነው። The atomic number of an element is the number of protons in nucleus of an atom of the element. አቶሚክ ነምበር ብለን የምንገልጸው የፕሮቶን መጠን ነው ብለናል። እንደገናም ይሄ የፕሮቶን መጠን በኒውትራል አተም ውስጥ ቻርጅ ባልተደረገ አተም ውስጥ የኤሌክትሮኑም እኩል ስለሚሆን ኤሌክትሮን ነምበሩ ነምበር ኦፍ አቶሚክ ልንለው እንችላለን ወይም አቶሚክ ነምበሩ ነው ልንለው እንችላለን። An atom is electrically neutral because the atom of positive charge on a proton equals the atom of negative charge on an electron. ስለዚህ እኩል ፕሮቶንና እኩል ኒውትሮን ስለሚኖር እኩል ፕሮቶንና እኩል ኤሌክትሮን ስለሚኖረን እኩል ፖዚቲቭ እና ኔጌቲቭ መጠኖች ስለሚኖሩ ቻርጃቸው ኒውትራል ይሆናል፣ ይጣፋና ዜሮ ይሆናል ማለት ነው። The mass number is the sum of
the number of protons and the number of neutrons in the nucleus of an atom. The number of neutrons in an atom equal to the difference between the mass number and the atomic number or proton numbers. ከማስ ነምበሩ ላይ አቶሚክ ነምበሩን ከቀነስን ከማስ ነምበሩ ላይ ፕሮቶኖቹን ቀነስን ማለት ነው። ያኔ ነምበር ኦፍ ኒውትሮንን ይሰጠናል። ምክንያቱም ማስ ነምበር የሚባለው የክብደት መጠኑ ጋር የተያያዘው ቁጥር የፕሮቶን እና የኒውትሮን ድምር ስለሆነ የፕሮቶኑን ቁጥር ማወቅ ስንፈልግ የኒውትሮኑን መቀነስ ስለሚቻል የኒውትሮን ነምበር ማወቅ በምንፈልግበት ጊዜ ስንት ኒውትሮን እንዳለው አንድ አተም ማወቅ ስንፈልግ ከማስ ነምበሩ ላይ አቶሚክ ነምበሩን እንቀንሷለን። ከላይ ከተጻፈው የታችኛውን ስንቀንስ ምን ያክል ኒውትሮን እንዳለው አንድ አተም እናውቃለን ማለት ነው። So an atom is represented by the notation ሁላችሁ ላይክ ሼር and subscribe አድርጉ። this. Z is its atomic number and A is its mass number. Molecule is the smallest particle of an element or compound that can exist freely in nature. Molecule smallest particle በኔቸር ሊገኝ የሚችለው ትንሹ ቅንጣት ነው። ሞለኪውሎች እንግዲህ ሞኖአቶሚክ ሞለኪውል፣ ዳያቶሚክ ሞለኪውል እና ፖሊአቶሚክ ሞለኪውል ብለን ከፋፍለናቸዋል። ምን አይነት እንደሆኑም አይተን molecules of compound consist of two or more different types of atom. compound ከሆኑ ግን ከሁለት ወይም ከዛ በላይ በሆኑ የተለያዩ አተሞች ኮምባይን ተደርገው የሚፈጠሩ ነው። ልክ H2O፣ CO2 ወይም ካርቦን ዳይኦክሳይድ እና ዋተርን እንዳየ ነው ማለት ነው። ባይ ቻው ቻው። ሌላ ቪዲዮ እንገናኛለን። ሌላ ትምህርት ላይ አብረን እንከታተላለን። ቻው ቻው። ሁላችሁም ቻው ቻው። በሚቀጥለው ቪዲዮ እንገናኛለን። ባይ